ሰላም እንዴት ናችሁ? ደህና ናችሁ ወይ? በእያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ይብዛላችሁ ከእናንተ ጋር። ዛሬ ደግሞ ለጸጉር ለብብት ወይም ደግሞ ለእጃችን ለእግራችን ጸጉር ማንሻ የሚሆን በጣም አሪፍ ነገር ነው የሰራ ነው ማለት ነው። ይሄ እንደምታዩተኝ ሰርቻለሁ፣ ከቤት ውስጥ ነው የሰራውተኝ ማለት ነው። በዚህ ብቻ እንዴት ጸጉራችን ማንሳት እንችላለን? የእጃችን ሊሆን ይችላል፣ እዚህ አካባቢ እጃችን አንዳንዶች ያለንበት አለነ። ስለዚህ ከዚህ አካባቢ እጃችን ያለብን ከዚህ ሁላ ይኖርብናል። እንዲሁም ደግሞ በብብታችን ከእግራችን ላይ ያለብን አለነ። ስለዚህ ለእሱ ማጥፊያ የሚሆን ወይም ደግሞ እሱን የምናነሳበት ነው ውህድ የሰራሁትኝ። ይህን ቪዲዮ እያያቸው ያላችሁት ቪዲዮ መጨረስ የምችሉት ዩቲዩብ ላይ ነው። ስለዚህ ያው እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ፣ አሳያቸዋለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ የተወደዳችሁ የዩቱብ ቻናል ቤተሰቦች? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ወይም ደግሞ ጥሩ ነው ብያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ ሊሆን የሚችለው ደግሞ ለብብታችን ወይም ደግሞ ለመገጣጠሚያ ክፍላችን እንዲሁም ደግሞ ለእጃችን ጸጉር ላለብን ከፊታችን ላይም ደግሞ ጸጉር ላለብን፣ ለምሳሌ አሁን ከእጄ ላይ እኔ እዚህ ጋር ጸጉር አለ እንደሚታያችሁ። ስለዚህ ለእጃችን ለብብታችን ጸጉር ላለብን ልጆች በሙሉ የሚሆን ለእያንዳንዳችን በጣም ለሁላችን የሚጠቅም ነው። ስለዚህ ለጸጉር ማንሻ የሚሆን ከስኳር የሚሰራ በቤት ውስጥ የምንሰራው ውህድ ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮ እስከ ፍጻሜ ድረስ ማየት ነው። በጣም ቀላል ነው፣ የሚጎዳ ነገር አይደለም። ስኳር ለምግብነት የምንጠቀመው ነው። ስኳር ለብዙ ነገር የምንጠቀመው ነው። ሎሚም ደግሞ እጅግ በጣም ለጤንነታችን አስፈላጊ ነው። በሽታ ተከላካይ ነው ሲጀምር ሎሚ እና ከዚህ ጋር የምታዩት ደግሞ ስኳር ነው። ከዚህ ጋር የምታዩት ውሃ ነው ማለት ነው። በእነዚህ በሶስት ነገሮች ብቻ የብብታችን ጸጉር ወይም ደግሞ የፊታችንም ሊሆን ይችላል የእጃችንም የእግራችንም ጸጉር ማንሻ የሚሆን አሰራር እንዴት ነው የምንሰራ የሚለውን ነው አብረን ምን። ከዛ በፊት ዩቱብ ቻናል ላይ አዲስ የሆናችሁ ወይም ደግሞ ዛሬ ገና የመጣችሁ አላችሁ፣ እንኳን ደህና መጣችሁ። ፈቃደኛ ሆናችሁ ቻናል ከወደዳችሁ ተይ ሰብስክራይብ ማድረግ አትርሱ። በየቀኑ የሚለቃቸው ቪዲዮዎች ወይም ደግሞ የሚለቃቸው ቪዲዮዎች በሙሉ መረጃ እንዲደርሳችሁ የደወል ምልክቱን ተጫኑ። ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ። እንዲሁም ደግሞ ሸር አድርጉልኝ። እናንተ ሸር ስታደርጉልኝ ለእኔም ጓደኞቻችሁንም ትጠቅማላችሁ። ሸር ስታደርጉልኝ ለእኔ እጠቀማለሁ፣ ጓደኞቻችሁ ደግሞ ያላዩት ያዩታልኝ ይጠቀሙታልኝ ማለት ነው። እንዲሁም ደግሞ ሌሎች በጣም በርካታ ቪዲዮዎች ስላሉ ከዚህ ስር ሊንክ አስቀምጥላችኋለሁ። ሊንኩን በመጫን ወደ ታች ስለ ሽበት ማጥፊያ፣ ውፍረት መቀነስ፣ መጨመር፣ በአጠቃላይ ለፊታችን ለጸጉራችን በጣም የተለያዩ ብዙ ቪዲዮዎች ከ150 በላይ ቪዲዮዎች የተለቀቋሉ። እነሱን ገብታችሁ እንድታያቸው ጋብዛችኋለሁ። ሌላው ደግሞ አንድ አዲስ ቻናል ከፍቻለሁ፣ ክንዳለም ቲዩብ ይሰኛል። እሱ ቻናል ከኢትዮጵያ የተሰሩ ቪዲዮዎችን ለወደፊት የሚለቅበት ነው። ስለዚህ ክንዳለም ቲዩብ የሚለውን ሊንኩን አሁንም ዲስክሪፕሽን ላይ ያስቀምጥላችኋለሁ። እየገባችሁ ሰብስክራይብ አድርጉተኝ፣ ያው ያን ቻናል ደግሞ እንድትቀላቀሉት፣ ያም የኔ ቻናል ነው። መልካም፣ አሁን ወቀጥታ ወደ አሰራሩ እንሄዳለን ማለት ነው። ዛሬ እንደነገርኳችሁ መግቢያው ላይ ለብብት ማንሻ ነው የምንሰራ ማለት ነው። ይሄ አንድ ብርጭቆ ስኳር አለ። ሎሚ ሁለት ነው ያዘጋጀው፣ ግን ውሃ ያለው ሎሚ ከሆነ ችግር የለውም። ጥቂት ልትፈልጉ ትችላላችሁ። እዚህ ጋር እንደምታዩት ይሄ ውሃ አለው ውስጡ። ስለዚህ የምንጠቀም ውሃውን ብቻ ነው። ከዚህ ጋር ውሃውን እጨምቃለሁ ማለት ነው። በነገራችን ላይ ጨምቃችሁ ማዘጋጀም ትችላላችሁ። ቀድማችሁ እንግዲህ ስላላዘጋጀሁት ነው ቀድሜ ያንዳንዱ ውሃ እዚህ ጋር ትጨምቃላችሁ። አሁንም ይሄኛውን እጠቀማለሁ። በጣም ቀላል ነው ከቤታችሁ። ይሄ ደግሞ የማይታጣ በጭራሽ ሊታጣ የማይችል ነገር ነው። በጣም አሪፍ ነው። እንደምታዩት ከዚህ ጋር ይሄው አንድ ሎሚ ብቻ በጣም ብዙ ውሃ ስለሆነ ይሄኛውን አልጠቀመው ማለት ነው። ምክንያቱም ሎሚ ውሃ መኖሩና ለመኖሩ የምታውቁት እንደዚህ ታረጉተኝ እንትን ካለ ልምብክ ልምብክ ካለ ብዙ ውሃ አለው ማለት ነው። አሁን በቀጥታ ፍሬዎችን አነሳቸዋለሁ። ፍሬዎችን ስጨምቅ ስላላወጣኋቸው ነው። እሺ መልካም፣ ይሄን ይመስላለኝ ውሃው። ስለዚህ የሎሚ ውሃ ብቻ ይሄ ነው ማለት ነው። አሁን በቀጥታ ከዚህ ጋር የምታዩት ውሃ አለ፣ የብርጭቆ ግማሽ ውሃ ወይም ደግሞ አንድ በዚህ አይነት አንድ ሙሉ ነው የምትጠቀሙ ማለት ነው። ይሄን ይመስላለኝ፣ በዚህ አንድ ሙሉ ነው የምትጠቀሙ ውሃውን ማለት ነው። ስለዚህ ይሄን ሙሉውን ከዚህ ጨምረዋለሁ። ይሄ እንደምታዩት እንግዲህ ሎሚውና ውሃው ነው ማለት ነው። አሁን በቀጥታ ስኳር ይሄን ያክል ነው የምጠቀም እኔ። እናንተ አብዝታችሁ መጠቀም ትችላላችሁ። ለሁለት ለሶስት ቀን ከሆነ መጠቀም ትፈልጉት፣ ግን አንድ ጊዜ ካስለቀቀን በኋላ ብዙ ቦታዎች ላይ ካለባችሁ ማለት ለእግራችሁም ለእጃችሁም ከሆነ የምትፈልጉት በዛ አድርጉት። ስኳሩን በመጠኑ ማድረግ ትችላላችሁ። አሁን ይሄን ሁሉንም ጨምረውና ከፈለጋችሁ በማንኪያ ከፈለጋችሁ ደግሞ ማዋሃጃ አለ፣ የእንቁላል መስሪያው፣ በዛ ማዋሃድ ትችላላችሁ። በደንብ አድርጋችሁ አዋሃዱትና እስከሚበጠበት ድረስ
መዋሃድ አለበት። በመጀመሪያ በደንብ ይዋሃድ ማለት ነው። እሳት ከማድረጋችሁ በፊት ስኳሩ መቅለጥ አለበት። እንዲህ እንዳለ አይደለም እናፈለው፣ ምክንያቱም በኋላ ላይ ከድስቱ ጋር ስለሚላከክብን። እንደምታይተኝ ያ እንትን እያለ ነው። አሁን እንትን እያለ ነው ማለት ነው። ይኸው ስኳሩ እስከሚጨርስ እኔ ልጨርሰው፣ ለእናንተ ቪዲዮ እንዳይረዝምባችሁ እስኪ በጣም ልበጥጠውና እንገናኛለን። እሺ አሁን እንግዲህ በመጀመሪያ ጊዜ እንደምታዩትኝ ይሄን እንትን ብሎ ጨርሷለኝ። ሁሉንም ገና ውሃ እሳት ከማብራት በፊት ወይም ደግሞ ከእንትን ከማሌ በፊት ስኳሩ ሁሉም ተበጥብጦ ተጨርሷል ማለት ነው። አሁን በቀጥታ አበራና በትንሿ ነው የማደርገው ማለት ነው። ይሄው በትንሹ ሳይበዛ እንደዚህ ያረኩኝ አፈለዋለሁ ማለት ነው። እንደዚህ አርኩኝ። እሺ አሁን እንግዲህ ይበቃዋል። እንደምታይተኝ ይሄን ይመስላልኝ። ገና ውሃ ነው እንደመሰ ቀጭን እንደሆነ ነው በጣም ከለሩ። ይሄን ይመስላልኝ ማር መስሏልኝ እንደምታይተኝ። አሁን አውጥቼዋለሁ፣ ግን ውሃ ነው እንደምታይተኝ ቅጥነቱ ይሄው። ስለዚህ አውጥቼው እቆያለሁ፣ አብረን እንቆይ። እሺ እንግዲህ ጓደኞቹ ቅድም ላይ ፈልቶ ያወጣሁት ነገር ይሄን ይመስላልኝ ማለት ነው። ትንሽ ወፈር ብሏልኝ፣ አቀዝቅዣዋለሁ። አሁን በደንብም አልቀዘቀዘም ገና ይቀረዋልኝ። ስለዚህ አሁን እቃ አዘጋጅቻለሁ። ይሄ እንደምታዩትኝ አንድ ብርጭቆ ጠርሙስ አዘጋጅቻለሁ። እናንተም የምትፈልጉትም ጠርሙስ ነገር ማዘጋጀት ትችላላችሁ። ለጥቂት ሰዓታት ማቆየት አለብን ማለት ነው። ከሰላሳ እስከ አርባ ደቂቃ ድረስ እናቆየው፣ ምክንያቱም በደንብ እንዲወፍርልን። አሁን ቅጥነቱ ልክ እንደምታዩት ነው፣ እየተበጠበጠ ነው ገና ይሄው ግን በኋላ ላይ ይወፍራል ማለት ነው። በደንብ እስከሚወፍር ድረስ ነው የምንቆየው። ስለዚህ አሁን ትንሽ ሙቀት አለው፣ በደንብ አልቀዘቀዘም። እስከሚቀዘቅዝ ድረስ ላቆየውና ከቀዘቀዘ በኋላ አጠቃቀሙ እንዴት እንደሆነና እኔ ራሴ እየተጠቀምኩ የማሳያችሁ ይሆናል። አብረን ቆይ። እሺ አሁን ከእናንተ ጋር የሰራሁት ቅድም ውህድ ይሄን ይመስላል። ወፍሮ በዚህ መልኩ ደርሷል ማለት ነው፣ መግቢያ ላይ እንዳሳያችሁት። ስለዚህ አሁን ይሄ እንዴት አድርገን ነው ፀጉር የምናነሳበት? አሁን የማሳያችሁ እኔ የእጅ አለብኝ ከዚህ አካባቢ እንደምታዩት የሚታያችሁ ከሆነ ይሄው አለብኝ እኔ እጅ በጣም ነው ያለብኝ። ስለዚህ እኔ በእጅ በዚህ አሳያችኋለሁ ማለት ነው። ከዚህ ሙሉ በሙሉ በጣም ፀጉር አለብኝ። ስለዚህ ብዙ ጊዜ በብብት በምንላጭበት በሱ ይሄንን የምንላጨው ከሆነ ይበልጥ እጥፍ ሆኖ ነው የሚወጣብን ማለት ነው ብዙ ጊዜ። እንዲሁም ደግሞ ከብብታችን ያለውን በመላጫ በምንላጨው ጊዜ ተልተሎ የመውጣት ባህሪ ያለው ይላጭልናል በደንብ ግን ድጋሚ ይወጣብናል ወይም ደግሞ በስ ይበዛል እንደገና ማለት ነው። ስለዚህ በዚህ አሁን በሰራውላችሁ በዚህ ውህድ ግን ንቅል ነው የሚያደርገው ማለት ነው። ቶሎ የመምጣት ባህሪ የለውም። ስለዚህ አብረን እንየው። እኔም ራሱ ላስለቀቀበት ስለሆነ ከእናንተ ጋር የሰራሁት ነው። አሁን ላይ ወፍሮ ነው እንደዚህ የሆነ እንደነገርኳችሁ ቅድም፣ እስከሚወፍር ድረስ አቆዩት ብያለሁ። አሁን ይሄን ይመስላለኝ። ይሄንን ትንሽ ወፈር ያለ ስለሆነ እንደዚህ ካደረግኩ በኋላ እኔ እንትን ካላችሁ መቀበው ካላችሁ በዛ ተቀቡ፣ ካለዛ ግን እኔ አሁን በእጄ ነው መቀበው ማለት ነው። በእጄ እንዲያረኩኝ ሁሉም ቦታ ላይ አደርሰዋለሁ። እንደዚህ ያረጋችሁ የሰራችሁት ውህድ ብዙ ስለሚሆን ትንሽ ያው ሲነቀል ፀጉር መቼም ማመሙ የማይቀር ነው፣ እሱ ሊኖር ይችላልኝ። ከዛ ውጭ በጣም አጥብቃችሁ ደግሞ እንትን አትበሉት፣ አታወፍሩተኝ፣ እምቢ እንዳይላችሁ። ትንሽ የኔ ወፈር ብሎብኛል በጣም። ስለዚህ ይሄን ይመስላልኝ። ይኸው ሁሉም ቦታ ላይ ታደርሱታላችሁ። እንደዚህ አድርጋችሁ ሁሉም ቦታ ትቀቡታላችሁ። በመጀመሪያ ጊዜ ታዳርሱታላችሁ ያለውን ቦታ ያለበትን። የምትሰሩት ውህድ እንደነገርኳችሁ ትንሽ በጣም አጥብቃችሁ አታሳንሱት። ይሄ በጣም ቀላል ከቤት ውስጥ የሚሰራ ነው፣ በስኳርና በሎሚ ብቻ እንዳያችሁተኝ፣ እኔም በዛ ነገር ነው የሰራሁተኝ። ስለዚህ እንደዚህ አድርጋችሁ ሁሉም ቦታ ላይ እንትን ትሉታላችሁ። የኔ ወፈር ብሎብኛል በነገራችን ላይ፣ እናንተ ትንሽ ቀጠን አድርጉተኝ አጥቆ እንዳይወፍርባችሁ፣ ምክንያቱም ሲወፍር በጣም እንትን ይላል ማለት ነው። በጣም አሪፍ ነው። ይሄ እንደምታዩትኝ አሁን ይኸው ይህን ይመስላል። ከሰውነቴ ጋር ተላኳሪ ፀጉር አለኝ እኔ ሰውነቴ ላይ
እና ትንሽ እንደዚህ እንመታዋለን። እንዲይዝ ማለት ነው ጸጉሩን በደንብ እንዲይዘው። ስኳር ነው እንግዲህ፣ ስኳሩ እንትን ሲል ይይዛል ጸጉር ሲጀመር። አሁን በቀጥታ ይሄን ይመስላል። ከዚህ በኋላ ላስለቀቀው ነው ማለት ነው። አስለቀቀዋለሁ። ግን እንትን ቢኖራችሁ የነጭ ልብስ እንትኑ የሚለው ከብራችሁ ከዚህ ጋር ታያይዙትና ስትነቅሉ ልብሱን ብቻ ስትስቡት አብሮ እንዲሳባችሁ ብታደርጉት ጥሩ ነው። ከዛ ውጭ ግን አሁን እንግዲህ በቀጥታ ማደርገው እኔ በእጄ ነው እንደዚህ የምነጨው ማለት ነው። ጸጉሩን በደንብ ነው የሚያስለቀቀው። ግን ያማለኝ በጣም አሪፍ ነው። እንደምታዩትኝ ከዚህ ላይ ይኸው የለቀቀበት ቦታ ማለት ነው። ይሄንና ይሄን ስታዩትኝ ይለያል። ጸጉሩ እንዳለ ከእንትኑ ጋር ነው ይዞት የሚነሳ። አሳያቸዋለሁ ስጨርስ ልጬ ከስኳሩ ጋር ጸጉሬን አሳያቸዋለሁ ማለት ነው። አሁን እንደምታዩትኝ ግማሽ ለቆልኛል ማለት ነው። የለቀቀበት ቦታ ይሄው ጸጉሬ ለማየት ይታያቸዋል ብዬ አስባለሁ። ይሄው ከዚህ ጋር እንደምታዩት ጸጉር አለ። ዙም አድርጌ ለማሳየት ያው ይታያቸዋል ብዬ አስባለሁ። ጸጉሬ ጥቁር ስለሆነ ይታያል። ቆይ እስኪ ከዚህ ጋር አድርገውና በኋላ ላይ ዙም አድርጌ እንዳሳያችሁ። ልብሱ ቢኖራችሁ ፎጣው በአንድ ጊዜ ነው ላጥ አድርጎ የሚያነሳላችሁ ማለት ነው። እኔ ፎጣውን ስላላቀዘጋጀው እና ስላላቀረብኩኝ ነው። እና ይሄን ይመስላል ማለት ነው። አሁን ላይ ይሄ ከዚህ ጋር ለስላሳ ነው፣ ወይም ደግሞ ከዚህ ጋር የጸጉሬንና ከዚህ ጋር ያለውን ጸጉሬንና እዚህ ጋር የለውም። እኔ ዙም አድርጌ አሁን አሳያችኋለሁ ሁሉን እንድጨርስና። እሺ አሁን እንደዚህ አድርጌ አስለቅቄያለሁ። እስኪ ከዚህ ጋር እንትኑ እንዲታያችሁ፣ ጸጉሬ መውጣትና ለመውጣቱ በደንብ እንዲታያችሁ በስተግልባጭ ካሜራ ላሳያችሁ ነው። አብረን እሺ አሁን በመጀመሪያ ጊዜ እጄን ላሳያችሁ። ይሄን ይመስላል ማለት ነው። እጄ ይሄው የተቀበውበት ቦታ ላይ እንደምታዩተኝ ጸጉሩ ለቋልኝ። ሌላው ቦታ ደግሞ ያልተቀበውት ደግሞ ከዚህ ጋር እንደምታዩተኝ ጸጉር አለኝ ማለት ነው። ይሄው እንደምታዩት፣ ስለዚህ ይሄን ይመስላል። ከዚህ ጋር ጸጉር መውጣትና ለመውጣቱን ደግሞ እርግጠኛ እንድትሆኑ ላሳያችሁ። ይሄን ይመስላልኝ። ይሄው ጥቁር ጥቁር ጸጉር አለው፣ ድቃቅ ስለሆነ ነው። ስለዚህ ማስለቀቂያ ወይም ደግሞ አሁን እንግዲህ ያያችሁት የሰራውላችሁ ይሄን ይመስላል ማለት ነው። አሪፍ ነው። ትንሽ ያው በምትልጡ ሰዓት ትንሽ ጸጉራችሁ ሲነቀል የማመም ስሜት ሊኖረው ይችላል። ብዙ አይደለም ግን ጥቂት ነው። ሞክሩታኝ፣ ተወዱታላችሁ። በዚህ አይነት መንገድ ማጥራት ትችላላችሁ፣ ማስለቀቅ ትችላላችሁ። በአንድ ጊዜ ሳብ ነው የሚያደርገው፣ ንቅል አድርጎ ስለሚወስድ ቶሎ የመብቀል ኃይል የለውም። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ይህን ቪዲዮ የምታዩ ካላችሁ የወደዳችሁት ካላችሁ ላይክ እና ሸር ማድረግ እንዳትረሱ። መልካም ጊዜ፣ መልካም ቆይታ።